ይሄ የፍትህ ጉዳይ በጣም ግራ አጋቢ ነገር ሆኖ ይታያል። ሁለት ነው መነሻዬ። አንዱ መግለጫው ላይ ራሱ ያጠፉትን ሰዎች ተከታትለን እናቀርባለን የሚል ሀረግ አለ። እንግዲህ ዋናው ይህንን ይሄ ሞት እንዲከሰት ጥሪ ያደረገው ግለሰብ አዲስ አበባ ቁጭ ብሎ እንደሰማ ነው ተጨማሪ ጥበቃ ኃይል ተጨምሮለት እየተጠበቀ ነው አሁን ባለው ሁኔታ። አንዱ እሱ ነው። ሁለተኛ የመንግስት መዋቅር እየወሰደ ያለውን ስንመለከት ፍትህ እኛ በሚገባን መልኩ ነው መረዳታቸው ወይስ ፍትህ ማለት ሰለባን መቅጣት ነው የሚል ጥያቄ ያጭራልና ነው። ለምሳሌ በናዝሬት፣ በሞጆ፣ በደብረ ዘይት፣ በአዲስ አበባ በተለያዩ ቦታዎች የታሰሩት አሁን ዶክተር ሰማይ እንደገለጽከው ሰለባዎቹ ናቸው፣ ተጠቂዎቹ ናቸው፣ ራሳቸውን ለመከላከል የሞከሩት ናቸው። እና የአገዛዙ የፍትህ ጽንሰ ሀሳብ መመርመር የለበትም የሚል ጥያቄ ስላለኝ ነው። በጣም እንግዲህ እንደምታስታውሰው ይሄ ዶክተር አብይ ከፍተኛ የሆነ ድጋፍ በህዝብ ያስገኘላቸው እስረኞች ነው ያልቀቅና እኛ አሸባሪዎች ነን የፍትህ ስርዓቱ እናሻሽላለን በሚል አንዳንድ ለምልክት የሚሆኑ ለምሳሌ ጠቅላይ ፍርድ ቤት ፕሬዚዳንት በማድረግ የፍትህ ለውጥ ይመጣል፣ አንዳንድ የህግ ለውጦች በማድረግ ለውጥ ይመጣል የሚል ነበረ። አሁን ግን እንደምናየው ምንድን ነው በመጨረሻው አላማው እና ግቡ ምንድን ነው? የአንድን የፖለቲካ ኃይል የበላይነት ለማስጠበቅ ነው። እንግዲህ ኮሚኒስቶች እንደሚሉት ማለት ነው የፍትህ ጽንሰ ሀሳብ በኮሚኒስት ምንድን ነው የሚሉት ኮሚኒስቶቹ የገዢውን መደብ የበላይነት ለማስጠበቅ ነው ይላሉ። ዲሞክራሲ የሚገባቸው እና የማይገባቸው ተቀራሉ። የአቤታዊ ዲሞክራሲ የሚለው መደመር ምናምን የሚባለው ማምታታት ባይገብቶበት ነው እንጂ ተመሳሳይ ነገር ነው የምታየው። አሁን ለምሳሌ ተመልከት፣ እነዚህ ልጆች በሰኔ 15 ግርግር ወቅት የተከሰተ ሁኔታ ጠቅላይ ሚኒስትሩ ሬንጀራቸውን ለብሰው በሌሊት ብቅ ብለው በፉከራ በፍትህ እንደሚያመጡ ሁኔታው እንደተቆጣጠሩ ገልጸው ከጉዳዩ ጋር ማይገናኝ የባልደራስ ልጆችን በማሰር 4 ወር ሙሉ ካሰቃዩ በኋላ ዛሬ በጣም የሚገርመውና በጣም የሚያሳዝነው ምንድን ነው? አቶ ጃዋር ይህንን ቅስቀሳ በማድረጉ ይህን ያህል ህዝብ ተጨፍጭፎ ህዝቡ ደግሞ ይሄ ሰው ለፍርድ እንዲቀርብ እየጠየቀ ባለበት በዚህ ቀን ለ4 ወር ያሰሯቸውን ሰዎች ዛሬ ለመልቀቅ የፈለጉበት ምክንያት ግልጽ ነው። ይኸው ምንድን ነው? እነሱ ቤት ለማስቀየስ እና ለማዘናጋት እና ይሄን ለማድረግ ማሰባቸው ራሱ አንዱ የሚያሳይህ ምንድን ነው ፍትህ በማን እጅ እንደሆነች የሚያሳይ ነው። ድሮ በወያኔ በህወሓት እጅ ነበር እንደምንለው፣ ዛሬ የፖሊስ ኮሚሽን የፍርድ ቤትና የፌዴራል አቃቢ ህግ በሙሉ በአንድ ሰው የተቆጠረ ሰው ስለሆነ ዛሬ ላይ እንዲፈቱ በዚህ ቀን ሲወሰን እኛ ዶክተር አብይ ወይ ደግሞ የሚፈልጉት እነዚህ ሰዎች በፈለጉት ሰዓት ሰዎችን ማሰር፣ ሰዎችን መልቀቅ የሚችሉ መሆኑን ነው ዛሬም እንደገና ያረጋገጡልን እንጂ እነዚህ ልጆች ምናልባት ይሄ ሁኔታ ባይከሰት ኖሮ አይፈቱም ነበር ማለት ነው። እና ስለዚህ ምንድነው ማለት ነው ሰዎች የሚታሰሩት ባርጌን ለማድረግ። አሁንም የተወሰኑ ያልተፈቱ ሰዎች አሉ። እነሱም ደግሞ ምንድነው ነገ ከነገ ወዲያ የሆነ ነገር ቢከሰት ያንን ነገር ለማዘናጋት ሲባል በሚፈጠር ሁኔታ ነው ማለት ነው የሚፈቱት። እና በአጠቃላይ ፍትህን አውርደው እንደነበረው ተመሳሳይ የነበርንበት ያለፍንበትና ለዚህ ሁሉ ውስብስብ ለሆነ የፖለቲካ ሁኔታ የደረገንን የፍትህ አሰራር አሁንም ተመልሰው እያደረጉት ነው ያለው። ጃዋርን በተመለከተ ግን እኔ እርግጠኛ ነኝ መናገር የምችለው አዲስ አበባ መንገድ ላይ መትረየስ ጠምዶ ሰው ቢፈጅ እንኳን የሚጠይቀው የለም ከዚህ በኋላ። እና በዚህ ደረጃ ተዋርደን ያለ ነው። አትሊስት እንኳን ብልህ መረጃ አለው ወደፊት ተጣርቶ በፍርድ ቀርቦ ይቀጣል ሌላ ጉዳይ ሆኖ፣ ይሄን ልጅ እንኳን በጥርጣሬ እንኳን ለማየት በጥርጣሬ እንኳን የተጠርጣሪ የወንጀል ተጠርጣሪ እንኳን ሳይሆን ጨርሶ እንደውም እሱን ለማባበል ያኮረፏሉ ተብሎ ሽማግሌ ተልኮ የኦሮሞ አንድነት እንዳይነጋ ተብሎ ተሰብስበው ስለተጨፈጨፉት ስለሞቱት ቤታቸው ንብረታቸው ስለተቃጠለው እና ስለተሰደዱት በጭንቀት ላይ ስላሉት በሚሊዮን ለሚቆጠረው ሕዝብ ሳይሆን የኦሮሞ ሕዝብ አንድነት የሚናጋ ነው በሚል እዛ ላይ አተኩሮ ስብሰባ አድርገው ነው ተነጋግረው የወጡት የራሳቸው አንድነት ለመጠበቅ ማለት ነው። በአጠቃላይ ምልህ በጣም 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 እንደውም ከቀደመውም በላይ አሁን ጥልቀት ወዳለው እና ምክንያቱም የመንግስትንና ድሮዋየ መንግስት ወያኔ ነው መንግስታዊ አካል ነው የሚገለውም የሚያስረውም እሱ ነበር። አሁን ግን መንግስት ብቻ ሳይሆን ከመንግስት ውጭ ያሉ ነን ስቴት አክተርስ የሚባሉት
የጦር አበጋዞች ከጀርባ ሆነው የሚመሩት መንግስት ነው ያጋጠመን። አሁን የፍትህ እንትኑ እንደውም ጥልቀት ወዳለ ወደ ጉድጓድ ውስጥ እየገባ ነው። ይሄ ሰለሞን እንድናነሳ መፈልገው ከዛ በፊት ዛሬ እንዳልኩት እነ ኤልያስ እና ስንታየው መፈታታቸው በጣም ደስ የሚያሳይ ነገር ነው። ግን በዚህ ምክንያት መንግስትን ማወደስ በጣም ነውር ነው ብዬ ነው የማስበው። በእውነት ለልጆቹም ለፍትህም ስድብ ነው፣ ስድብ ነው። በጣም በጣም የሚያሳዝን ነው። እነ ኤልያስ መሆናቸው እንደተጠበቀ ሆኖ መፈታታቸው እንደተጠበቀ ሆኖ ግን ዛሬ መንግስት የፈታው አቶ ጀዋርን ነው ከተጠያቂነት ለማድረግ የሞከረው። በቃ አትጨቃጨቁ፣ ይህን እነዚህን ልጆች ፈትቼላቸዋለሁ፣ ጀዋር ለፍርድ ይቅረብ አትበሉ ነው ለመፍታት የተፈለገው አቶ ጀዋርን ነው ከተጠያቂነት። ንጹሐንን በመልቀቅ ወንጀለኛን የመደበቅ ስራ ነው እየሰራ ያለው መንግስት። ስለዚህ ዜጎችን በግፍና አላንዳች ማስረጃ አንዳች ፕሮባብል ኮዝ ያስራል። ከዛ ውጥረት ውስጥ በሚገባበት ጊዜ በራሱ ወንጀል ማለትም ዜጎችን አላግባብ በማሰር ወንጀሉ ትርፍ ያገኛል በመፍታት። እንዲህ ያለ መራራ የአምባገነን ቀልድ ነው ኢትዮጵያ ውስጥ እየተቀለደ ያለው። ለማንኛውም ይሄ እሺ፣ አሁን እንትን ለማድረግ እየፈለጉ ያሉትን ነገር እዚህ ውስጥ ያየኸው ነገር ምንድን ነው ሰለሞን? ከዚህ ከእስር ጋር ከፍትህ ጋር በተገናኘ የኦሮሚያ ፖሊሱን ማሳሰቢያ ተመልክተሃል፣ እናስታጥቃችኋለን ቄሮቹን፣ ሌሎቹን ደግሞ እናስራለን የሚል ማስጠንቀቂያ ተሰምቷል ከኦሮሚያ ፖሊስ ኮሚሽነር። አገዛዙ በዚህ ባለስልጣንም ሆነ በዛ ጭፍጨፋ ውስጥ በተሳተፉ ባሌ አካባቢ እንደተዘገበው መከላከያ መጣላችሁ እያሉ ሰዎች የሚገድሉትና ቤት የሚያቃጥሉትን መንጋዎች የሚነግሯቸው የአካባቢው ፖሊሶች ናቸው። እና ይሄንን ሁኔታ ለማስተካከል እርምጃ የማይወስደው አገዛዝ ማለት አካሄዱን በተመለከተ የምትነግረን የተወሰነ ነገር ካለ ብዬ ነው። ሁለታቸውም ተናግራችሁታል። እንግዲህ መደጋገም ሊሆን ይችላል፣ ግን እኔም ያየሁት ልክ አንተ እንዳየኸው ነው። አሁን ከፍትህ አንጻር ስናይ ሲጀምር ወደ ፍትህ ከመሄዳችን በፊት ራሱ አሁን ያልከው ነገር አለ። ፖሊስ አይ ቲንክ እንደሚመስለኝ እነዚህ የኦነግ ወታደሮችን አይታቸዋል። እንግዲህ ታጣቂዎች፣ የኦነግ ታጣቂዎች በረሃ ላይ ያሉ የተሰራ አንድ ዶክሜንተሪ ፊልም ነበረ። ትኩስ የግመል ደም እየጠጡ ከፈርሱ ውሃ እየጠጡ ጥሬውን ስጋ እየበሉ ሲሸልሉ ምን ሲሉ የነበሩ ሰዎች እነሱ ናቸው። ወደ ሚሊተሪ ወደ ፖሊስ እንዲገቡ የተደረጉት በአጭር ስልጠና ውስጥ ወደ መንግስት መዋቅር እንከታቸዋለን ብሎ ነበር። ያኔ ማነው ትጥቅ ፈቺ ማነው አስፈቺ ሲል ዳውድ ኢብሳ ማለት ነው። በዛ መንገድ ወደ ኦሮሚያ ፖሊስ፣ ልዩ ኃይል፣ መከላከያ ውስጥ ወዘተ አስገብተዋቸዋል። አይ ቲንክ በአብዛኛው ዶሚኔት የሚያደርጉት የሚመስለኝ እነሱ ናቸው። እንግዲህ በፊትም ኦሮሚያ ውስጥ የነበሩት ፖሊሶች ይኖራሉ፣ ጽንፈኞች፣ ኦህዴድ ጽንፈኛ አለ፣ እርስ በርስ የተከፋፈሉ ቢሆኑም ማለት ነው። ክልሉ አናርኪ የሰፈነበት ክልል ነው ከመነሻው። በቃ አብይ ስልጣን ከያዘ ጀምሮ ልክ አስቸኳይ ጊዜ አዋጁ እንደተነሳ ከዚያን ጊዜ ጀምሮ ያለው ነገር በጠቅላላ አናርኪ ውስጥ ያለ ክልል ነው። ማነው አዛዡ አይታወቅም። ማነው ዳውድ ሊያዘው ይችላል፣ ጀዋር ሊያዘው ይችላል፣ ኦህዴድ ጽንፈኞች ሊያዙት ይችላሉ፣ ወዘተ አይተናል ብዙ ነገር። ማነው አሁንም ፖሊሶቹ ራሱ ሳይቀር እናስታጥቃችኋል እናንተ ምንድነው ይሄ ፋኖ የሚባል ነገር አንድም መሳሪያ አይደለም ድንጋይ መያዝ የማይችልበት ሁኔታ እንፈጥራለን ወዘተ እየተባለ ብሔር ተኮር የሆነ ግጭት እንዲነሳሳ የሚሰሩ የበለጠ ውጥረት ውስጥ የሚከቱ ሰዎች ናቸው። በታክስ ከፋዩ ማህበረሰብ እንግዲህ ፖሊስ ሲባል አዲስ አበባ ውስጥ ያለው ነጋዴ ዛሬ ማንነቱ ሰውነቱ እንኳን የተካደ ሰው ማለት ነው በሚከፍለው ግብር ነው ፖሊስ ደሞዝ የሚያገኘው። የመንግስት መዋቅሮች ጠቅላላ የሚሰሩት ማለት ነው። እነዛ ሰዎች ግን ነጥለው ይሄንን አደራጅተው እንደገና እንዲፋፋም ህዝብ በህዝብ ላይ እንዲነሳ ነው እየሰሩ ያሉት ማለት ነው። ስለዚህ ከነዚህ እንዴት ነው ፍትህ የምጠብቀው? ቅድምም እንዳልከው ስሙን መጥቀስ የማልፈልገው ሰው አለ። አንድ አሁን እዚህ ትምህርት ጀምሮ ትምህርት መጨረስ ያቅተው ተመልሶ ሂዶ እዛ ሀገር የሚበጠብጥ
ከዚህ በጥብጥ ጀርባ ያሉትና ዋና መነሻ የሆኑት የኢዜማ ሰዎች ናቸው የሚል ክስ ሁሉ መስርተው ወጣቶችን ቅድም እንዳላችሁት ሊከላከሉ የራሳቸውን ለመከላከል የሞከሩትን የሸሹትን ምን ያሉትን እያፈሱ እያሰሩ ያለበት ሁኔታ ያለው ይሄ ፍትህ አይደለም። ያ ነገር የነበረው ግጭት ኢንፎርማል ነበር። አሁን ደግሞ ኢንስቲትዩሽናላይዝድ ሆኖ አንድን ብሔር አንድን ሌላ ቡድን ታርጌት ያደረገ ጥቃት ኢንስቲትዩሽናላይዝድ በሆነ መንገድ በመንግስት ተብዬ እየቀጠለ እንዳለ ነው እኔ የማየው።